ሰላም የተከበራችሁና የተወደዳችሁ ውድ ተመልካቾቻችን እንደምን ቆያችሁ? ኢቷቶ ሞቲቭ እነሆ ሰዓቱን ጠብቆ ባሻም ቴሌቪዥን አማካኝነት ወደ እናንተ መድረሱን ጀምሯል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ባክብሮት እንጋብዛለን። ኢቷቶ ሞቲቭ በዛሬ ፕሮግራማችን የተለያዩ ትምህርታዊ አዝናኝና የእናንተ ጥያቄ የእናንተ ተመልካቾቻችንን ጥያቄ የምናስተናግድ ይሆናል። ከፕሮግራማችን ፍጻሜ ድረስ አብራችሁን ሆኑ። በቅድሚያ ወደ እናንተ የምናደርሰው የኢቷቶ ሞቲቭን የመረጃ ፕሮግራም ይሆናል። በመረጃ ፕሮግራማችን አዳዲስ ዓለማችን ላይ የተፈጠሩ ያሉ መረጃዎችን ተከታተሉ፣ አብራችሁን ሆኑ። ጤና ይስጥልን ተመልካቾቻችን፣ የኢትዮ አውቶሞቲቭን መረጃዎች እነሆ። ሌክሰስ የመኪና አምራች ኩባንያ LFZC የተሰኘውን ቅንጡ የኤሌክትሪክ መኪና የንድፈ ሐሳብ ሞዴል ይፋ አደረገ። አዲሱ የሌክሰስ ቅንጡ የኤሌክትሪክ መኪና በሃሽባክ የቦዲ ዲዛይን የተሰራ ሲሆን ለመጀመሪያ ጊዜ ለእይታ የበቃውም በቶኪዮ አውቶ ሾው ላይ ነው ተብሏል። እንደ ኩባንያው ገለጻም ይህ መኪና ለገበያ የሚቀርበው እንደ አውሮፓውያን አቆጣጠር በ2026 በኦል ዊል ድራይቭ እና በስቲር ባይ ዋየር ቴክኖሎጂ ነው። ኩባንያው ለእይታ ካበቃው LFZC ከተሰኘው ሞዴል በተጨማሪ LFZL የተሰኘውን ሞዴል በSUV የቦዲ ዲዛይን ለእይታ አብቅቷል። እነዚህ ሁለት የሌክሰስ ኤሌክትሪክ መኪኖች ተሻሽሎ የመጣ ባትሪ ስለሚገጠምላቸው ሌሎች የኤሌክትሪክ ተሽከርካሪዎች በአንድ ቻርጅ ከሚጓዙት ርቀት በእጥፍ መጓዝ እንደሚችሉ ተገልጿል። የመኪና ማቆሚያ ቦታዎችን የሚጠቁመው ፓርኮፒዲያ የተሰኘው ቴክኖሎጂ በዓለም አቀፍ ደረጃ እጅግ ብዙ አሽከርካሪዎች ከሚጠቀሙባቸው ዘመን አመጣሽ ቴክኖሎጂዎች መካከል በቀዳሚነት ተመዘገበ። በቅርብ ያለ የመኪና ማቆሚያ ክፍት ቦታን የሚጠቁመውን ቴክኖሎጂ ብዙ አሽከርካሪዎች ከሌሎች ከመኪና ጋር ከተያያዙ ቴክኖሎጂዎች በበለጠ እየተጠቀሙት እንደሆነ ቴክ ኢንሳይት የተሰኘው ተቋም ባደረገው ጥናት ይፋ አድርጓል። ጥናቱ በ28 ተመሳሳይ ቴክኖሎጂዎችና በ4900 አሽከርካሪዎች በተለያዩ የዓለም ሀገራት ላይ ተካሂዷል። በአውሮፓና በቻይና በቅርብ ያለ ክፍት የመኪና ማቆሚያ ቦታ ማግኘትና በተለይም ከፍ ያሉ መኪኖች ያሏቸው አሽከርካሪዎች ቀድመው የመኪና ማቆሚያ ቦታ ለማስያዝ ያላቸው ፍላጎት እየጨመረ መምጣቱ ፓርኮፒዲያ በቀዳሚነት እንዲመዘገብ ምክንያት ሆኗል ተብሏል። ተመልካቾቻችን የኢትዮ አውቶሞቲቭ መረጃዎች እነዚህ ነበሩ። ከቀሪ ዝግጅቶች ጋር መልካም ቆይታ። የተከበራችሁና የተወደዳችሁ ተመልካቾቻችን፣ በኢትዮ አውቶሞቲቭ የመረጃ ፕሮግራም ጠቃሚ መረጃዎችን እንዳገኛችሁ ተስፋ እናደርጋለን። በማስከተል ወደ እናንተ የምናደርሰው ከተለያዩ ምንጮች በምናገኛቸው ቪዲዮዎች ዙሪያ ፈለቀ ደምሴ ወደ እናንተ የሚያደርሰውን የኢትዮ አውቶሞቲቭ የመንገድ ደህንነት ወይም የሴፍቲ ፕሮግራም ይሆናል። የፕሮግራማችን ላይ የተለያዩ ጠቃሚ የሆኑ ነገሮችን ወደ እናንተ እናደርሳለን። ከዚህም በተጨማሪ እናንተ ተመልካቾቻችንን እያዝናኑ የሚያስተምሩ የኢትዮጵያ ፊልሞችን ያካተተ ፕሮግራም ይኖረናል። ፕሮግራሙን እንድትከታተሉ እጋብዛለሁ። ሀሳብ አስተያየታችሁንም አድርሱን። መልካም ቆይታ። ሰላም ጤና ይስጥልኝ ተመልካቾቻችን፣ አሻም አሻም ብለናል። ኢትዮ አውቶሞቲቭ እንግዲህ እንዲህ እያለ ይቀጥላል። መረጃዎችን አድምጠናል። አሁን ደግሞ ወደ ሴፍቲ ወይም ደግሞ ደህንነት ፕሮግራማችን ላይ እንሄዳለን። ከእናንተ የሚደርሱን የተለያዩ ቪዲዮዎች እንዲሁም ከኛ ከኤዲተሮቻችን የተሰበሰቡ የተለያዩ ቪዲዮዎችን እዚህ ጋር ከኔ ጋር እያየን እናንተም የራሳችሁን የግል ሀሳብ አስተያየቶቻችሁን ትሰጣላችሁ። እዚህ የሚቀርቡ ቪዲዮዎች አንዳንዶቹ የሚያዝናኑ ናቸው፣ አንዳንዶቹ የሚያሳዝኑ ናቸው፣ አንዳንዶቹ ደግሞ በጣም የሚያስገርሙ ናቸው። ግን ሁሉንም ቪዲዮዎች አማርኛ ፊልሞችም የምናገኘውን ያህል እናካትታለን። ግን ዋናው ነገር ደህንነት ላይ ሴፍቲ ላይ ለእግረኛውም ለአሽከርካሪውም እንዲሁ ለተለያዩ ባለሙያዎችም የሚሆኑ ነገሮችን እናያለን። እንግዲህ ወደ መጀመሪያው ቪዲዮ እሄዳለሁ። ከኔ ጋር ቆዩ። ወደ ቀጣይ ፊልም ይሄ እንግዲህ ትርኢት ማሳያ ቦታ ነው። አያያያያ ሰውዬው ተርፏል ወይ ነው እንግዲህ ሄደዋል። በጣም አደጋም አለው። አድማጮቻችን፣ ሁለተኛዋ መኪና ያው ሳትወርድ ቀጥታለች። ባላ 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 ባላ
كبران تملكاتشين هنا كن ما عندهم سو عندهم مكروزي أعرف أستم كنادم الناس وانني يا رجيم جزء إكسبرينس على أشوا يا عندهم تاوت كرين على ساتارة على ولتينيا يان داندو باللفو زيالون مسايتنا أشوا ليتودا داريوش تينك الله تاچو أتن تاچو عنداي صبر على عندا در سباچو بيكات على عنداي ندو بزونا كر بزوم ماتيريال تتكبونه هنا كر مكروتنا إن يا كر مكرو على ملاشو عندا تسو وهم لك الزمن من أموالتونه بيوتاچو لاي اندايفردو من نگر يتموالال ميلون كفتنيا غنزب مياسگينيو مودردر نو تريت نو گن من ما درگ አለبن يهن نگر لماره ككتما وتو بوتاوچ يتمچاچو هونو ሁለተኛ گبي سياسگينيلنالو ينسو انگدي انزي ولا ماكيناوچ اودمو يا ماكيناوچو وچو يگزياچو شفنو كفتنيا غنزب نو مياگنيوبتنا ايتل انزنانا چلال اندزيان نگر لمموكر گن بتام جيگ بتام تريننگ ኢኮኖሚ እና ጥንቃቄ ይፈልጋል ወደ ሚቀጥለው ፊልም ይዳሉ እንግዲህ ይሄ ጥሩ አስተማሪ ፊልም ነው አይ ወጣ በመስኮት كبران ተመልካቾቻችን እንግዲህ እንደምታውቁት የጎረጎረ ነው አሽከርካሪው የሚያሽከረክረው ከዛ መኪና መጣበት እሱና መልጣለው ሲል ለደረሰበትን ይውላችሁ ሲ በውጪው በጎኑ መስኮት ወጥቶ በዚህ ነው ተመልሶ የገባው መስታወት ስለረገፈና እንግዲህ ይሄ መኪና ነው የግጭቱ መንሴ እንደምታውቁት በሌላ አንግል እንደምናየው እሱም እንግዲህ እንደዚህ አይነት ያማረ መናፈሻ ውስጥ ነው የገባውና በጣም ደረቃቄ ይፈልጋል በተለይ የሄዳችሁ ሞባይል ምታሽከ ምትጎረጉሩ ሬዲዮ ቴፕ ምትጎረጉሩ በጣም ተንቀቃቄ ማረግ አለባችሁ ካቀም በላይ ካልሆነ እንግዲህ አንዳንድ ጊዜ እኛንም ይመለከታልና መተው አለብን ማቆም አለ በጣም መጥፎ ነገር ነውና አደገኛ ነገር ነው ይሄ እንግዲህ ደረሰውን አይታችኋል ያያያ ቢያሽከረክር ሁለት እጁ መሪ ላይ ነው የሚሆነው በመሪ ሊጠቀም ይችላል በፍሬን ሊጠቀም ይችላል ከዛ በኋላ ድንገት ነው መኪና የገባበት መቆጣጠር አልቻለም ያኛው የግጭት መንስኤም ቢሆን ያኛው መኪናው ቀበቶ ማላደረገም ይሄ ሰውዬና ቀበቶ አላደረገም እዛ ጋር ይጎረጉራል ማት ነው በቃ ህይወቱ መትረፉ ራሱ እድለኛ ነውና እንደዚህ አይነት ነገር ላይ ይሄ ሁላችንም ለሚገጥም ነው አሽከርካሪዎች ላይ ከተማ ውስጥ ፊልም ቪዲዮ ምናምን ያያያችሁ ምትሄዱ ጥንቃቄ እንድታደርጉ ነው ወደሚቀጥለው ቪዲዮ ይዳሉ Keep your eye on this car it's drifting across a busy intersection into oncoming traffic The woman sprinting to help knows the driver. They work together. She realizes something. ክብራን ተመልካቾቻችን እንግዲህ ከዚህ በኩል የነበረችው አሽከርካሪ መኪናው ባዶ ይሁን ብቻ የተከታተለች ነው ሰው ተቀሰቀሳለች ከውስጥ አለ መሰለኝ አግዙኝ ያለች ነው በጣም ጎበዝ ነች በጣም ምትደነቅ ሰው ነች አይ ቲንክ ይሄ ከቪዲዮ ዶክመንተሪ ላይ የወጣ ነው ከቴሌቪዥን የሚያግዙ ሰዎች እየመጡ ነው መኪናው ቆመ በመጨረሻ አይ ቲንክ ምናልባት እሷ እርዳታ ባጠይቅ ኖሮ ሄዳ ከሌላ መኪና ጋር ይጋጭ ነበር ይሄ መኪና ሰውም አለ መሰለኝ ሰብሮ ለመውጣት ትብብር ማለት እንደዚህ ነው መኪናው ስታጣጥፎ እጅ ቁጭ ማለት አይደለም አይ ቲንክ ይሄ ነገር በጣም እየጎደለን መተናልና እኛ ከዚህ በኋላ ምናቀርበው ቪዲዮ አለ አንዱ ሲጎዳ አንዱ አይቶ መሄድ አይደለም እዚህ ላይ በጣም በሚያሳዝን ሁኔታ እኛ ይቀረናል እንግዲህ ይሄ መጨረሻ ላይ ምንድነው ሴትዮዋ በዶክመንተሪ ተሰራበት ወይም በዜና ላይፍ ኒውስ ይሄደ ነው መዳኔት ወስዳ ነበር ሴትዮዋ ራስዋን ስታለች መኪናውሽ ከረከራል ግን ያቺን አሽከርካሪ በጣም ለናደንቃት ይገባል ላይታ መኪናው ሴትዮዋም ፌንት ማድረጓን መኪናው ዝም ብሎ ቀስ ይያለሽ ከረከራይታ መኪናው ማደጋ እንዳይደርስበት ራስዋን ህይወቷን እዛ ውስጥ ሰቆታ እንደገና ደግሞ ሰዎች ልጆች መጥተው ተባብረው መኪናው እንዲቆም ከየመኪናው ላይ ሰው እንዲወጣ እንዴት እንደተባበራ አይተናል ይሄ ነገር በጣም ይቀረናል እና በጣም ለኛ በጣም ትምርት ነው የሚሰጠው ተባብረው አቆመው አይ ቲንክ 911ም ደውሎ አሜሪካን ሀገር ነው አስቆመው ሴትዮዋን ህይወቷን ለማትረፍ በቅተዋልና በባዶ ሆዷ መዳኔቱ ጣን የሚለው እንትኑ ዜናውና እሱንም ደግሞ ስናሽከረክር በተለይ የተለያዩ የስኳር ምናምን የተለያዩ በሽታዎች አሉብን ሰዎች መዳኔት ምንነሱ ሰዎች ባናሽከረክር አሁን ከዚህ ፊልም ምንማረው
አይቲንክ ሙሉን ምን ላቀላችኋለን ብንማር መዳነት ውጦ ማሽከርከር መጠጥቶ ከማሽከርከር በፍጹም ከሳክሮ ከማሽከርከር የሚለየው ነገር የለምና በጣም ጥንቃቄ ያስፈልጋል። ብዙ ነገር ነው የሚያስተምረን እዚህ ፊልም ላይ። አንደኛ ሴትዮዋ መዳነት ውጣ ነው በባዶ ሆዷ ያሽከረከረችው። ህይወቷ አደጋ ውስጥ ወድቆ ነበር። በጣም ይበር ከባድ መኪና ይመጣ ህይወቷን ታጣ ነበር። ለዛኛውም ጠንቅቶን ነበር። ሁለተኛ ያቺኛው አሽከርካሪ አይታችኋል መኪናው ሲንቀ እኛ እኮ ሰው ሲዘረፍ ይያየን አሁን ያለንበት ሰው እኛ የገጠመን ነገር ስላለ ነው እናቀረው ይያየን ዝም ምንድን ሰዎች ነን ራሳችንን ምን ፖሊስ ጋ ሄዶ አይሆንም እና ምንድን ሰው ይሁት ሰው ይሁት ማጥረብ በቃ ሴትዮ ብትሞትም አይቆጫትም እቺ ሴትዮ ያተረፈች ሴትዮ በቃ ለህሊና ትልቅ ነገር ነው። አጠገባ ነው ቆማንም ታሽከረከረ አታቃትም መኪናው ባዶን ሲሄድ እንደሚሽከረከር ሴትዮዋ መፍዘዟን ስታይ እየተከተለች ነው እርዳታ ጠይቃ ሰው ወጣዋት አላላት መኪናውን አቆመው ያተረፋትና እንደምታዩት። ስለዚህ በጣም ምትደነቅ ሴትዮ ነች። ከዚህ ፊልም ግን ከእያንዳንዱ ነገር መልካም ነገር መማር አለብን። Your eye on this car. It's drifting across a busy intersection into oncoming traffic. The woman sprinting to help knows the driver. They work together. She realizes something is seriously wrong. It's a medical emergency. The woman behind the wheel is slumped over the steering wheel, but the brave friend can't stop the runaway car alone. You can see her waving frantically. That's when perfect strangers come together. First one, then two, three, four, a fifth. All hop out of their vehicles to lend a hand. Together, they stop the car. Then they try to open the doors to reach the unconscious driver. A woman finds a dumbbell in her car and gives it to one of the guys, and he uses it to smash a rear window and open the door. 911 calls start coming in. We have an elderly woman that is unconscious at the wheel. Is she breathing? Yes, she is breathing. There's a car. I think there's an incapacitated driver. They're trying to break into the car. The drama unfolded in Boynton Beach, Florida. The driver, Lori Rabior, a seamstress, says she took medication on an empty stomach and became dehydrated. ክብራን ተመልካቾቻችን የኢትዮ አውቶሞቲቭ የመንገድ ደህንነት ወይም ደግሞ የሴፍቲ ፕሮግራም አላበቃም። አሁንም ወደ እናንተ መድረሱን ይቀጥላል። በፕሮግራማችን ላይ ያላችሁን ማንኛውም ሀሳብ፣ አስተያየት፣ ጥያቄ አድርሱን። እንዲሁም ደግሞ በመንገድ ደህንነት ዙሪያ ያላችሁን ማንኛውም ቪዲዮ በኢትዮ አውቶሞቲቭ ቴሌግራም ገጽ ላይ ገብታችሁ ሼር ማድረግ ትችላላችሁ። የኢትዮ አውቶሞቲቭ ፕሮግራም ይቀጥላል። የአጋራችንን መልእክት ተከታትለን ወደ ፕሮግራሙ እንመለሳለን። አጋራችን አባይ ኤሲዲ ቀለም ነው። አባይ ኤሲዲ ቀለም የተለያዩ ውብና ማራኪ የሆኑ ቀለሞችን በማቅረብ ላይ ይገኛሉ። አባይ ኤሲዲ ቀለም በፋብሪካ ውስጥ የሚያመርታቸው ምርቶች መካከል የውሃ፣ የዝገት መከላከያ፣ የብረት፣ የእንጨት ቀለሞች፣ የመኪና ቀለሞች እንዲሁም ደግሞ የወለል ኢፖክሲ እንዲሁም ደግሞ ኳርትዝ ቀለሞችን በማቅረብ ላይ ይገኛሉ። አባይ ኤሲዲ ቀለም የኢትዮ አውቶሞቲቭ አጋር ስለሆነ እናመሰግናለን። ስለ አባይ ኤሲዲ ቀለም የበለጠ መረጃ ማግኘት ከፈለጋችሁ ከስር በምታዩት ቴሌግራም ቻናላቸው ላይ ገብታችሁ የበለጠ መረጃ ማግኘት ትችላላችሁ። የአባይ ኤሲዲ ቀለምን መልእክት ተከታትለን ወደ ኢትዮ አውቶሞቲቭ የመንገድ ደህንነት ወይም ደግሞ የሴፍቲ ፕሮግራም እንመለሳለን። አብራችሁ ነው። እርጥበት የቤቶን ወይም የቢሮን ግድግዳ ያበላሸ ተቸግረዋል? አባይ ኤሲዲ ቀለምን ይጠቀሙ። አስቸጋሪ የአየር ሁኔታ መቋቋም የሚችል፣ በፍጥነት የመድረቅ ባህሪ ያለው፣ ኬሚካሎችን መቋቋም የሚችል፣ ለኮንክሪትና ለግንባታ ወለሎች በጣም ጥሩ ማጣበቂያ፣ ትንንሽ ክፍተቶችን ዘልቆ የሚሞላ፣ የኮንክሪት አቧራን የሚያስወግድ አባይ ኤሲድ ቀለምን ይጠቀሙ። ሊታጠብ የሚችል፣ መርዛማ ያልሆነ፣ ዝቅተኛ ሽታ፣ ውሃን መቋቋም የሚችል፣ ማራኪ ሻካራ እይታና ረጅም እድሜ ባለው በአባይ ኤሲድ ቀለሞች የቤቶን የቢሮን ውጫዊና ውስጣዊ ውበቶች ለአመታት ያለ እንከን ያሳ። ለውስጥና ለውጭ ግድግዳ የእንጨት፣ የኢፖክሲ፣ የመኪና ቀለምና ውሃ እንዳይዘልቅ የሚከላከል ኬሚካል። የአባይ ኤሲድ ቀለም አምራች ጄላራም ኤሲድ ማንፋክቸሪንግ ኃላፊነቱ የተወሰነ የግል ማህበር አድራሻ ጎፋ ገብርኤል ወረድ ብሎ ቤተ ፋግ የቤተ ክርስቲያን ጀርባ፣ ስልክ 011467124 አባይ ኤሲድ። Starts as a routine traffic stop. ፖሊሷ መጣለች በ35 ሜዶ ላይ በ57 ሄዳል ብላ መንጃ ፈቃድ እየጠየቀችው ነው። ከኋላ ወንበር ነው አለ። ግን አይ ቲንክ ሞረድን ፈቀደለት አይመስለኝም። ቁጭ በል ትለዋለች።
ቁጭ ማለት አልፈለገም። ይሄ ወንጀለኛ ነው ማለት ነው። እሷ ወደ ካሜራው ትገፋዋለች፣ በዛውም ቁጭ ወልት ነው አለች። እጅን ወደ ላይ አለችው፣ እምቢ አላት። ለትይዘው ስትሞክር እንግዲህ ጎበዝ ነች እሷ፣ ታገላት። የታገላት ነው መጣ። እንደ ሀገር ወዳድ አሜሪካዊ በጣም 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 ይሄ ትልቅ ትምህርት ነው የሚሰጠ። ምክንያቱም ሽጉጥ ሊኖረው ይችላል፣ ሊወጋ ይችላል ምናምንና፣ ግን እኛ አጣን ይሄን ነገር እና ሄዶ ፖሊሷን እንዴት እንዳገዛት እያያችሁ ነው። ከዛ በኋላ ፖሊስ ሌላ ሁለተኛ ሰው መጣ የሚያግዝ። ህግ ማስከበር ላይ ምን ያህል ነጮቹ እንደሚተባበሩ ነው እንግዲህ። አፍሪካ ውስጥ ግን ይሄ ነገር የለም። አሁን ያው በቁጥጥር ስር ውሏል ማለት ነው። እና ይሄ ለአሽከርካሪዎች በወንጀል ላይ ወንጀል አለመስራት፣ በወንጀል ላይ ወንጀል በሰራን ቁጥር ህጉ እየጠበቀ ነው የሚሄደው። እና አንደኛ የሰውዬ በ35 የሚሄድ በ57 እየሄደ ነበር። በመኪናዋ ተከታትላን ያዘችው። አይ ቲንክ የእሷ ካሜራ ነው፣ መኪና ካሜራ ነው የሚያነሳው አለችው። መንጃ ፍቃድ ስትለው መንጃ ፍቃዴ ከኋላ ነው አለ። ከኋላ ካለም ያው አይ ቲንክ እኛ ጋር ነው እንጂ መውረድ አይፈቀድም ከመኪና። እዚህም እንደዛው ነው። ከመኪናው ወርዷል፣ እሷም ገብቷታል። ወደ ካሜራው እንዲገባም ትፈልጋለች። ቁጭ በል እያለችው ነበረ። ከዛ በኋላ ግን እንዳያችሁት ቁጭ ሊል አልፈለገም። እሷ ወደ ካሜራው አስገብታለች። ካሜራውም እንዲያነሳው ገብቷታል። የካሜራው ክልል እንዴት እንደሚያነሳ ግብ ግብ ፈጥሯት ነበር። በመጨረሻ ሴትም እንግዲህ ስለሆነች ሊሆን ይችላል ግብ ግብ ለመፍጠር ሞክሯል። አይ ቲንክ እሱም እሷ መሳሪያ አልተጠቀሙም። ሌሎች ሰዎች መጥተው ተጋግዘዋታል። እና ይሄንን በተለይ ወንጀለኛ ምናምን ሲኖር ምን ያህል ሰዎች እንዴት እንደሚረባረው እርግጠኛ ነኝ። በከፍተኛ ሁኔታ ያሸልማቸዋል ሰዎችን። እና ምክንያቱም ህጉን ቢያከብር አሁን ለምሳሌ ወደ አሽከርካሪም ስንመጣ በ35 የሚነዳው 57 ነርቷል። መንጃ ፈቃድ አለው መስጠት አልፈለገም። ቁጭ በላለች ቁጭ አላለም። እንደገና ከፖሊስ ጋር ግብ ግብ ገጥሟል። ይሄ ሁሉ ተደማምሮ ነው ቅጣት ጨምሮ የሚመጣበትና አንድ ጊዜ የሆነ ነገር ካጠፋን ያንን ወንጀላችንን ለማጥፋት ሌላ ነገር ውስጥ እንዳንገባ ብዙ ነገር ያስተምራል ይህ ፊልም። እና እኛ ሀገር ብዙ ሰው የሚፈራው ከፖሊስ ጋር ለመተባበር ምናምን በኋላ ከበር አንደረግም አይነት ነገር ነው። እና በተለይ እንደዚህ አይነት ለፖሊስ የተባበሩ ሰዎችን ፖሊስም ከቨረጅ እየሰጠ ወደ ሚዲያ ቢያመጣ ሌሎች ሰዎችም አሁን መገናኛ አካባቢ ምናምን እንደምናየው ነው። እንደውም አንድ ጊዜ ሌባ ምለጠኝ ምናምን ብላዚ ቲቪ ላይ አቅርባኛ ጋር ሰውም አልተባበረም በመያዝ እንደውም መንገድ ገለል እያደረጉ ነው የሚከፍቱለት። ሌባ ሌባ ስትል የሆነ መንገድ የሚከፍቱለት ሁኔታ ነው ያለው። እና እዚህ አሁን አለ ግርግር ያለባቸው እንደ መገናኛ ሾር ሜዳ ምናምን አይነቶች ላይ እንደዚህ አይነት ከፖሊስ ጋር ራሳችንም ወንጀለኛ ለማጥፋት ብንሞክር ራሳችንም ወንጀለኛውን ለመያዝ አንዱ ሌባ ሌባ ሲል ይዘን ምንድን ነው አላስፈላጊ የሆነም ድብደባ እንዳይደርስበት በህጋዊ መንገድ እንዲጠቅም ብናረግ ጥሩ ነበር። ግን ብዙ ነገሮች ይተበላሻሉ እኛ ሀገር። ለማንኛውም ከዚህ ፊልም ብዙ ነገር እንማራለን። ወደ ቀጣይ ፊልም እንሄዳለን። እዲህ ይሄዳል እንዴ? እኔ እኮ የሆነ ዕቃ ማስቀመጫ ነው የመሰለኝ። አረ እቺ ድማ ተከታትሎ ማንሳት ነበር። የት ሀገር ነው እባክህ? እንግዲህ አፍሪካ ውስጥ እንዲህ ነው። ያውላችንም በዚህ ሁኔታ ላይ ነው ያለ ነው። አይ ቲንክ በጣም ገጠር ውስጥ ምናምን ካልሆነ አፍሪካ ውስጥም ቢሆን ከተማ ውስጥ የራሱ የሆነ የሚያስከለክል ነገር አለው እና ተሽከርካሪ ከሆነ ብቻ ይሄድ አይደለም፣ ለሰውም ጤና ህይወትም አደጋ የሚያደርስ ነገር ስለሆነ ማለት ነው። በተለይ አሮጌ መኪናዎች ፍተሻ ቢደረግ እርግጠኛ ነኝ 90% የፋብሪካቸው ከነበረ ውስጥ 10%ም አይገኝም። እድሜ ለሶማሌ ተራ እንግዲህ እየተቀየረ እቃው መስታወት ይቀየራልና እድሜ ሲፈጁ የራሳቸው ነገሮች አይኖርም። አይ ቲንክ ግን በዚህ አይነት ሁኔታ ገጠር ውስጥም ቢሆን ተሽከርካሪ የሚፈቀድ አይመስለኝም። ለማንኛውም ግን ያው ከማህበራዊ ሚዲያ የማይመጣ ነገር የለም። ከየት እንዳመጡት አላቅም። ጥንቃቄ እንድናደርግ ነው። ምክንያቱም የሰው ህይወት ይዘን ነው የምንሄደው። ለአደጋ የተጋለጠ ነገር ስለሆነ ጥንቃቄ እናድርግ ነው። የደህንነታችን መጨረሻነት ነው አፍሪካ ውስጥ እንዲህ አይነት ነገር የሚያሳየን። ወደ ቀጣዩ ቪዲዮ ሄዳለሁ። ይሄ ነው እንግዲህ ተመልካቾቻችን፣ እንግዲህ
በጣም በተደጋጋሚ ነው የምንለው እኛ ጋርም አሽከርካሪዎች በጣም ጥንቃቄ ማድረግ አለብን መኪና ስናሽከረክር በተለይ ሃይዌይ ላይ ትኩረታችን መኪናው ላይ ብቻ ነው መሆን ያለበት በቃ ትንሽ ስህተት ነው የሚፈልገው እንግዲህ አሁን ይሄ ሰውዬ ትንሽ ነገር ነው መሪ ሲጎትት መሪው ማንሸራተተው ወደቀ እንደዚህ አይነት አደጋ ደረሰበት ያው መጨረሻው ነው ላየነው እና ምንም ነገር መስራት የለም የሚጠጣ የሚበላ ነገሮች በነገራችን ላይ ህጉ ላይ አለ ያስቀጣል እየበሉ እየጠጡ ጫት ብቻ አይደለም የሚያስከረ በነጠላ ጫማ መንዳት በተለያዩ ነገሮች ያስቀጣል እና ህይወታችን በፊልም ላይ ብቻ አይተን አይደለም ማለፍ አለብን ይሄ እንግዲህ ፊልምም ሊሆን ይችላል በተግባርም ሊሆን ይችላል እኛ በሁለቱም ነው የምናየው ግን ዋናው መማር ያለብን ነገር መሪ ይዘን ሌላ ነገር አለመጠቀም በቃ ሞባይልም ከሆነ በሄርፎን ተፈቅዷል ራሱ አውቶማቲክ እንዲያነሳ ማድረግ ነው እንጂ እጃችን ላይ ስናነሳ ምናምን አደጋ ይፈጥራል በተለይ ሃይዌይ ላይ በከፍተኛ ፍጥነት እየሄድን እና በጣም አስቸጋሪ ነው እና እነዚህን ፊልሞች እያየን እንድንማር ነው ባካችሁ አሽከርካሪዎች በተለይ ትልልቅ መንገድ ከከተማ ወጣችሁ በተለይ ረጃጅም መንገድ የምትነዱ ሰዎች ምንም ነገር ባለመስራት አንዳንድ ሰዎች ቲክቶክ እያዩ የሚሄዱ አሉ አንዳንድ ነገሮችን እየሰሩ የሚሄዱ አሉ እና እንደውም ድሮ አጠገብ ያለ ሰው እንኳን እንዳይወራ ሹፌሩ ማነጋገር ክልክል ነው የሚል ነገር ይመስላል አሁን ግን የተፈቀደ ነው አይነት ነገር ይመስላል ጋቢናም እና ጥንቃቄ ማድረግ ያስፈልጋል በዚህ ነው ደቡብ አፍሪካ ረጅም መንገድ እንደ 400 ኪሎ ሜትር ምናምን ስንጓዝ ሹፌሩ ማነጋገር እንደማይቻል በሰዋሊኛ በእነሱ ቋንቋ በእንግሊዘኛና ተጽፏል ቋንቋ በአንድ ሶስት ቋንቋዎች አረብኛም ነገር አለ መሰለኝ ተጨማሪ ኋላ ራሱ ዞዮን ምናልባት አይ ቲንክ ጫማም እንዳይሸጥ ነው ሚኒባስ ነበረችና እዚህ ያው ሚኒባሱ ካርቮ ላይ እንዳታስቀምጥ ይላል በመልክቱ ላለው ያንካራ ግን ሰው ያውጥቶ በረሃ ላይ ጥሎ ነው የሚሄደው እንደዚህ እንደምታዩት እዚህ ላይ በረሃ ነው በቃ የነሱ እንደዚህ እንደኛ ዳገት ምናምን ራሱ ብዙ የለው የሚያስፈራ በረሃ ነው አገሩምና አሽከርካሪ በመልክት ነው ማናገርም አይችል ማያወራም በቃ ከራሱ ጋርም ካልሆነና በ120 130 ነው የሚሄደው መንገዱ የሰጠ ነው ይሄ የኛ መስቀል አደባባይ ያካያለው ሜጃውን እና መምጫው መተው ሰፊው መንገድ የዛን ይሃል ለዋን ዌይ ነው ባለ 120 ባለ 170 ባለ 160 ሁላ አለና በጣም በፍጥነት ነው የሚነዳው ትልልቅ ባሶች ሁላና ምንም አይነት ነገር ጋር ኮንታክት ያረጉ በቃ 100 ምናምን ኪሎ ሜትር ሄዶ ምናምን ለሻይም ከሆነ ያ ደቂቃ ይሰጣል ከዛ ደቂቃ ካለፈ ጥሎ ይሄዳል በቃ የሚነሳበት ሰዓት ምናምን ከካምፓኒው ጋራ በቴክኖሎጂ የተሳሰረ ነው በቃ የተነሳበት ሰዓት ያረፈበት ሰዓት ነውና መንገድ ላይ ምንም አይነት ነገር እንቅስቃሴ ያረግም ከተመልካ ሰውም አይነጋገርም ከሹፌር ጋር ንግግር የለም እንቅልፍ ደግሞ በጣም የሚገርመው እንቅልፍ መተኛት አይቻልም ጋቢና ተሳፍሮ ይላል በተለይ ጋቢና ላይ የሚሳፈር ሰው ምልክት አለ እንቅልፍ ካንቀላፋ ሁለት የሶስት ያይና ሹፌሩ ወይ አውርዶ ጥሎ ይሄዳል በረሃ ላይ ወይኮሃላ ነው አይመለከተውም በቃ እኔ ስገባ በጣም አስጠንቀቀው ነበር ከጆሃንስበርግ ወደ ብሉፎንቴን ነበር ምን ሄደውና አስጠንቀቀው ነበር ሰዎች የነገሩኝና 400 ምናምን ኪሎ ሜትር ነው ስለዚህ እንቅልፍ ማንቀላፋት ምንድነው ብዬ እንደም በኋላ ስጠይቅ ጋቢና ያለው ሰው እንቅልፍ ከወሰደው አጠገው ያለው ሹፌሩንም እንቅልፍ ይወስደዋል እንቅልፍ ከዛ በኋላ ነው እንደም ብዙ ሰው ጠይቀ እንደዛ አይነት ነገር አለኝና በጣም ጥንቃቄ ያስፈልጋልኛ ጋቢናም ኳላም ይያንቀላፋን ነው የምንሄደውና አይ ቲንክ ይሄ ምን ያህል ተረጋግጠ ነው አላቅም ግን ምን ያህል ጥንቃቄ እንደሚሰጡ ነው እና እኛም ለህይወታችን ዋጋ እንስጥ እንጠንቀቅ ነው ወደ በጣም ኮሜዲ ፊልም ነው ግን ምንድነው ይሄ ጫኝና አውራጅን በተመለከተ በጣም ጥሩ ትምህርት የሚሰጠን ነው ያለ ሰዎች ፍላጎት ይሄ ማስገደድ ነገር በየመንደሩ ያለው ነገር ነው በፊልሞቻችን ላይ ያሳዩት እንግዲህ ይሄ ቻይናዊ ደግሞ በቀላል ዘዴ አስፈራርቷቸው እንግዲህ ራሱ ተርፏል ከዛ በኋላ ብዙ እንትኖች አሉት ግን ምንድነው ነው አሁን ይሄ ጫኝና አውራጅ ጉዳይ አንዳንድ ቦታ ላይ ልባት አግኝቷል ተደራይተው ዋጋ ተነጋግረው የሚያወጡበት የሚያወርዱበት ነገር አለና በተለይ አሽከርካሪዎችም ባለመኪኖችም ሰርተው የማይበሉበት ሁኔታ ላይ የደረሰበት መኪና የተሰበረበት ነገሮች አሉና ከሀገራችን ጋር ስናየው ጥንቃቄ እንዲደረግ ለማለት ነው ትምህርታዊ ወይም ደግሞ ሴፍቲ ላይ ያተኮረው ፕሮግራማችን በዚህ በቃል ግን ኢትዮአውቶሞቲቭ ይቀጥላል ከኛ ጋር አሁን ወይትም እንዳትሄዱ በዚህ በመናሳያቸው ፊልሞች ላይ ሐሳብ አስተያየት ወይም የምትሰጡት ጥቆማ ወይም ደግሞ እነዚህ ፊልሞች ብታሳዩአቸው የምትሉት ካለ
እዚ ስክሪን ላይ በመታው በ0966 216434 ላይ ቴክስት አድርጉልን። በተጨማሪ ደግሞ የተለያዩ ፊልሞችን እዚ ብት አስተምሩባቸው ምትሏቸው በተለይ ወደ ጅቡቲ ወደ ምናምን ተይዱ ሰዎች አን በሞባይላችሁ ቀርጻችሁ የመንገዱን ሁኔታ ምናምን መንገድ ላይ መኪኖችን እንዴት አይነት አደጋዎች እንደሚደርሱ ለይ ከውጭ ከመንጠቀም ሪሶርስ ብትጠቅሱና ብትልኩልን ራሳችሁ ማንስታችሁ ብትልኩልን በተለይ የራሳችሁ ከሆነ ሽልማትም እንሰጣለን። ስለዚህ ከኛ ጋራ ቆዩ ወደ ቀጣይ ኢትዮ አውቶሞቲቭ ፕሮግራሞች እንሄዳለን። ክብራን ተመልካቾቻችን የኢትዮ አውቶሞቲቭ ፕሮግራሞች አሁንም ወደ እናንተ መድረሳቸውን እንደቀጠሉ ናቸው። በማስከተል ወደ እናንተ የምናደርሰው የኢትዮ አውቶሞቲቭን የቅኝት ፕሮግራም ይሆናል። የቅኝት ፕሮግራማችን ትኩረቱን የሚያደርገው ከባለፈው ሳምንት የቀጠለ ለመኪኖቻችን ምን አይነት ጥንቃቄ ማድረግ አለብን የሚለውን ለማስቃኘት በጋራጅ ተገኝቷል ኢትዮ አውቶሞቲቭ። የዚህን ክፍል ሁለት ወደ እናንተ የምናደርስ ይሆናል። ፕሮግራሙን እንድትከታተሉ ጋብዛለሁ። አብራችሁን ሰላም ሰላም የኢትዮ አውቶሞቲቭ ተከታታዮቻችን፣ መካኒካል ኢንጂነር ይልነቃቸው ማስረሻ ነኝ። በባለፈው ሳምንት ቀደም ስላሉት መኪኖች በተዋቢነት ደግሞ ስለ ወያኔ ዲኤክስ አንስተን አውርተን ነበር። ዛሬ ደግሞ ከወያኔ ዲኤክስ ቀጠል ብሎ ወደ መጡት ዘመናዊ ወደ ሆኑት መኪኖች ገብቼ ወደ ቶዮታ ኮሮላ ከጎኒ በመጥታት ወደ ቶዮታ ኮሮላ የምትባለው መኪና የተቻለኝን ያህል ኢንፎርሜሽን ለመስጠት ሞክራለሁ። አብራችሁን ስለሆናችሁ እናመሰግናለን። እቺ ቶዮታ ኮሮላ 2003 ሞዴል መኪና ነች። ከበፊት ላይ ወያኔ ከሚባሉት ወይ ደግሞ እነሱም ቶዮታ ኮሮላ ናቸው የሚባሉት ከነሱ ቀጠል ብሎ በጥሩ ስሪት አፕዴት አድርገው ራሳቸውን ማኑፋክቸራቸው ጥሩ ሆኖ ነዳጅ አበላላቸው ፐርፎርማንሳቸውን አሻሽሎላቸው የመጡት መኪኖች ናቸው። እነዚህ ከጎን የምትመለከቷት 2003 ሞዴል ነች። እንግዲህ ብዙ ነገሯ አድቫንስድ ነው። እነዚህ አብዛኛው ነገራቸው ኤሌክትሪካል ናቸው። ከነዛ መካኒካል ስሪታቸው በጣም የተለየ ናቸው። ኢሲዩ የሚባል ኮምፒውተራቸው አላቸው። እያንዳንዱ ነገር ኮንትሮል የሚሆነው በኢሲዩ ወይ ደግሞ ኮምፒውተራይዝድ በሆነ ሲስተም ነው ማለት ነው። እቺ መኪና በአጋጣሚ እኔ ጋርም ለሰርቪስ ኦቨርሆል መታ የቆመች መኪና ነች። እንግዲህ እያንዳንዱን ፓርት በተቻለ መጠን ባለኝ ደቂቃ ዲፕ እየገባው ለማሳየት ሞክራለሁ። እዚህ ጋር እንግዲህ ሲልድ ባትሪ ተደርጎላታል። ኤርዳክት የሚባለው አለ። ይሄንኛው ሲስተማቸው ኤርዳክት ነው። አየር ወደ ውስጥ ወደ ሞተር የሚያስገባባቸው ሲስተም ነው ይሄንኛ ያላቸው። ኤርዳክት ውስጥ እዚህ ጋር ፊልተር አላቸው። በአጋጣሚ ፊልተሩ ያው በጣም ክሎግድ ያደረገ የቆሻሻ ስለሆነ ልንቀይርለት አውጥተነዋል ማለት ነው። ኤርዳክት ቀጥታ የሚገናኝበት እንደምታውቁት ከካርቡሬተር ሲስተም ጋር ነው ማለት ነው። የነዚህ ካርቡሬተር ሲስተም እንዳለ ሙሉ ለሙሉ ኮምፒውተራይዝ የሆነ ካርቡሬተር ሲስተም ነው ያላቸው። እነዚህ 2003 ሞዴላቸው እያንዳንዱ የሚሰራ ያው ነዳጅ መስጫቸው ካቦ ነው። 2007 2010 እየሄዱ የሚመጡት ነገር ግን ነዳጅ መስጫ ካቦ የሚባል ነገር የላቸውም። እያንዳንዱ ኮንትሮል የሚደረገው ኤሌክትሪካል ነው። ካቦ የሚባል ነገር የለው። እዚህኛዋ ላይ ካቦ የነዳጅ መስጫዋ ካቦ ነው። ወደዚህ ጋር ስንመጣ ይሄ የቪቪታ የተባለበት ምክንያት ምንድን ነው? ቫሪያብል ቫልቭ ታይሚንግ ዊዝ ኢንቴሊጀንስ የሚባሉት መኪኖች ናቸው እነዚህ። ቫሪያብል ቫልቭ ታይሚንግ የተባለባቸው ምክንያት ምንድን ነው? ኢንቴክና ኤግዞስት ካምሻፍት የሚባሉ አላቸው። በምንፈልገው መጠን አሁን ለምሳሌ ዳገት አፒል በምንወጣበት ሰዓት ላይ የኢንጂን ፐርፎርማንሱ ይለያል። ዳውን ሂል ወይም ደግሞ ሜዳማ የሆነ ላይ ደግሞ ስንሄድበት ደግሞ የኢንጂን ፐርፎርማንስ የሚያወጣው ፐርፎርማንሱ ይለያል ማለት ነው። ያንኛውን ከነዳጅ ኮንሳምፕሽናቸው ጋር እንዲለያየ ወይ ደግሞ እንደፈለግን መኪናው እንደሚፈልገው እንደምቾቱ አድርጎ አድቫንስ ሪታርድ እያደረገ የሚያስኬድበት ሂደት ነው ቪቪቲአይ የሚባላቸው አብዛኛው ጊዜ ማለት ነው። ውስጥ የኛውን ከበራንስ ቼ ባሳያችሁ እያንዳንዱ ላይ ቀደም ባለው ላይ ኢግኒሽን ካፓቸውን አይተናል፣ ቦቢና የሚባለው ነገር ግን እዚህ ላይ ደግሞ እንደምታዩት እያንዳንዳቸው በዋይር የሚመጡ ወይ ደግሞ ኤሌክትሪካሊ ኮንትሮል የሚሆኑ ናቸው። ለእያንዳንዱ ቤት አሁን ይሄኛው ፎር ፒስተን የሚባለው ነው። ለእያንዳንዱ ቤት እያንዳንዱ አንዳንድ የሆነ የራሱን የቻለ ኢግኒሽን አላቸው ማለት ነው። ይህንኛው የምታዩት እዚህ ጋር ኢንቴክ ማኒፎልዱ ወይ ደግሞ አየር ቀጥታ የሚያስገባበት ፓርቱ ነው ማለት ነው። ከሱ ጎን ኦልተርኔተር ወይም ደግሞ ዲናሞ የምንለው አለ ማለት ነው እዚህ ጋር። ከዚህ ጋር ይሄኛው ኢንጂን ሰፖርት አላቸው። ይህንኛው መኪኖች አብዛኛው ጊዜ ምንድን ናቸው መካኒካል ስላልሆነ መሪያቸው ምንድን ነው ኤሌክትሪክ ማን ነው ሃይድሮሊክ ሲስተም ነው የሚጠቀሙት ማለት ነው።
መሪውን ስናዝ ከላይ መካኒካል ነው የምናዘው ነገር ግን ወደ ታች እየወረደ በሚመጣበት ሰዓት ላይ ሃይድሮሊክ ሲስተም ነው ማለት ነው ጉማችንን ወደ ግራና ወደ ቀኝ እንዲያዞር የሚያደርግልን እቺኛው የሃይድሮሊክ ሲስተም ላይ ፓወር ስቲሪንግ ፓምፑል ውስጥ የሚገባው ፍሉድ ማቆሪያ ነሽ ወይ ደግሞ ቋቷ ነሽ ማለት ነው ሪዘርቮየር ማለት ነው የቺኛው እዚህ ጋር እንደምታዩት ይሄ ፍሉድ ሌቨል አላቸው ማክሲመም እና ሚኒመም የሚል ፍሉድ ሌቨል አላቸው ለክ ሰርቪስ በሚደረገበት ሰዓት ላይ ይሄ መኪና ሃይድሮሊክ ሲስተሙ ላይ ምንድነው ቼክ ምናደርግለት ይሄ ፍሉዱ አንደኛ ነገር መቆሸሹ ማለት ለሳቅሙ ምን ያህል ነው የሚለውን ነገር ቼክ እናደርጋለን ማለት ነው ከቆሸሸ በጣም ያው ፍሉዱ መቀየር ደረጃ ላይ ስለምንደርስ ማለት ከቆሸሸ በጣም የፍሉዱን መቀየር ደረጃ ላይ ስለምንደርስ የማለት ለሳቅሙ ቪስኮሲቲ ሬቱን ቼክ እናደርጋለን ማለት ነው ከቆሸሸ ያው ሙሉ ለሙሉ ሪፕሌስ ስለሆነ ካልቆሸሸና ንጹህ ከሆነ ግን ለቀጣይ ሰርቪስም ወይ ደግሞ የሚያሰራ አይነት ከሆነ ፓምፑ ላይ ያለው ነገር ጥሩ ከሆነ ምክንያቱም ይሄንኛው ልክ ዘይት በሚቆሸሸበት ሰዓት የሃይድሮሊኩ ሃይድሮሊክ እንዳልኳችሁ ፓምፕ አለው ፓምፑ ላይ ድምጽ ማምጣት ይጀምራል መሪ እንደፈለገ መታዘዝ አይጀምርም እነዛን ቼክ አድርገን ሰርቪስ ሰዓቱን እንጠብቅለታለን ማለት ነው ቀጣይ ወደ ሬዲተራችን ስንመጣ ሬዲተራቸው እንደምታዩት ትንሽ ሰፋ ያለ ነው ምክንያቱም ሞተራቸውም ተለቅ ያለ ስለሆነ ሬዲተራቸውም ሙሉ ለሙሉ ሰፊ ነው ይሄንኛው ሰርቪስ እናደርግ ምንድነው የነዚህ መኪኖች ላይ ካፕ አላቸው ካፓቸው ላይ ይሄ የሬዲተር ካፑ ላይ ቫልቭ አለቻቸው ቫልቭ አንደኛ ነገር መጫወት መቻሏል ሁለተኛ ነገር ደግሞ ስቲፍ አለመሆኑን ቼክ እናደርጋለን ማለት ነው ይሄንኛው ቫልቭ ሲቆረጥ ምንድነው የሚያደርግብን ውሃ ቶሎ የማግለል አይነት ባህሪ ያመጣል ሁለተኛ ነገር ደግሞ የሬዲተር ላይ ኤክስፓንሽን ታንክ ቢባል ከዚህ በኩል ይሄ ኤክስፓንሽን ታንክ ካፓችን ነው ውሃ ፊል ምናረገበት ነው ወደዚህ በኩል ውሃ መገልበጥ አይነት ባህሪ ያመጣል ነገር ግን ሬዲተሩ ላይ ይሄንኛው ላይ ምንም አይነት ውሃ አይኖርም የዛን ሰዓት ላይ ምንድነው የሚሆነው እቺ የሬዲተር ካፓ እዛ ላይ ቫልቭ ማሰራ ከሆነ ወይ ደግሞ ዊራ ታርጋ ወይ ተበልታ ወይ ተቆርጣ ወደ ውስጥ ለምትጋውዛኝ ጊዜ የምትበላ ስለሆነች እሷን ፓርት ቼክ ስናደርጋት የተበላ ከሆነ አለመሆኑ ያው ሰርቪስ እናደርግ እያንዳንዱ ነገር ቼክ ማድረግ ስላለብን ኢንስፔክት ማድረግ ስላለብን አለመበላቷን ስቲፍ አለመሆኗን መንቀሳቀሷን ቼክ አድርገን እናደርጋለን ማለት ነው ትንሽ ግምት የሚሰጣት ነገር ግን ትልቅ ቃለች እቺኛ ምክንያቱም ለምንድነው አብዛኛው ጊዜ ሰዎች ላይ የሚነሱ ጥያቄዎች አሉ ሞተር ይሞቅብኛል ሙቀት አለው ጌጁ የሙቀት ጌጁ ቶሎ ይነሳብኛል የሚባል አይነት ነገር አለ ምክንያቱም እነዚህ መኪኖች በጣም ሴንሲቲቭ ናቸው ኤሌክትሪካሊ ኮንትሮል እንደመሆናቸው መጠን ሴንሲቲቭ ናቸው ስለዚህ ጧት ላይ መጀመሪያ ላይ ኢንጂናችን ስታርታፕ ከመድረጋችን በፊት ውሃ በትክክል ፊል ማድረጋችንን ቼክ ማድረግ አለብን ሬዲተር ካፓችን በተራት መክደን መቻል አለብን ሁለተኛ ነገር ሶስተኛ ነገር ደግሞ ኤክስፓንሽን ታንካችን ብዙ ጊዜ ሰው የሚሸወደው ወይ ደግሞ ግምት ውስጥ የማይገባው ነገር ምንድነው ልክ ሬዲተር ላይ ምንም ችግር የለውም ፊልም እናደርግበት ያው ማክሲመም ሊሚት ላይ ሲደርስ የዛን ሰዓት ላይ ዋው ኦቨር ስለሚፈስ ችግር የለውም ነገር ግን ኤክስፓንሽን ታንኩ ላይ ሊሚት አላቸው የራሳቸው ፉልና ኢምፒቲ የሚባልባቸው ሊሚት አላቸውና ኤክስፓንሽን ታንካችን ምን ጊዜም እስከ ሙሉ ድረስ ፊል አናደርግም ለምንድነው ፊል ማናደርገው እስከ ሙሉ ድረስ ሆኖ ፊል ለምንድነው ማናደርገው እዚህ ጋር ማየት ያለብን ነገር ምንድነው ሌቭል አላቸው ሌቭሉ ምንድነው የሚሰራለት እዚህ ጋር ኤክስፓንሽን ታንክ ላይ ስንል ሬዲተራችን ወይም ደግሞ ያው ሬዲተራችን ውሃ ሰርኩሌት የሚያደርገው ውሃ ሰርኩሌት እያደረገ የቀዘቀዘ ውሃ ወደ ኢንጂን ያስገባል የሞቀውን ውሃ ያቀዘቀዛል ፋን ስላለው ማለት ነው በፋን አማካኝነት ስለዚህ የዛን ሰዓት ላይ ቀን ሙሉ ይሰራና ሬዲተራችን ቀን ሙሉ ይሰራና ቫኪዩም ማታ ላይ ቫኪዩም የመስራት አይነት ወይም ደግሞ ሬዲተር የመጨማደድ አይነት እንትን አለው ሙቀት ስለሚኖረው ኤክስፓንድ ማድረግ ይፈልጋል ሬዲተር የዛን ሰዓት ላይ ውሃ ከየት ነው የሚወስደው ከኤክስፓንሽን ታንክ ይወስድና ያ የተጨማደደው ፓርት ያንኛውን ስፔስ እንዲይዝ ያደርገዋል ማለት ነው ፉል አርገን ይሄንኛው ነው ኤክስፓንሽን ታንካችን ፉል በመናረግበት ሰዓት ምንድነው የሚያረጋው ያንኛው ስፔስ አይኖረው የመጨማደድ ባህሪውን ያሳጣዋል ማለት ነው ያንኛው መተንፈስ ልክ እንደ ላንግ እንደ ሰው ልጅ ላንጋችን እንደ ሳምባችን መተንፈስ ኤክስፓንድ ሪታርድ ማድረግ ይፈልጋል ልክ ሙሉ ሆኖ ፊል በመናረግበት ሰዓት ላይ ግን ምንም አይነት ስፔስ ስለማይኖረው የዛን ሰዓት ላይ ምንም ኤክስፓንድ አያረግም ሪታርድ አያረግም ስለዚህ ሬዲተራችን ያጨናነቀው ነው ማለት ነው ስለዚህ የራሱን ሊሚት ወስደንለት ፉልና ኢምፒቲ የሚለው ሰዓት ላይ እሷን ቼክ አርገን ጧት ላይ ውሃችንን ፊል ብናረግ ጥሩ ነው ማለት ነው በተጨማሪ ደግሞ ጧት ላይ ፊል ካደረግን በኋላ በትክክል ሬዲተር ካፓችንን በትክክል መዘጋቱን ቼክ ማድረግ አለብን ማለት ነው ሁሉ ጊዜ ምክንያቱም አንዳንድ ጊዜ ፊል እናደርግና ሬዲተር ካፓችን ላይ እንደምታዩት ሁለት አይነት ሁክ የምታደርገበት ቦታ አለቻ እቺ ሁክ የምታደርገበት ቦታ ላይ ደግሞ ሬዲተር ካፑ የሚቀበልበት ላይ
የራሷ የሆነ ቦታ አለቻትና በስራት ካልዘጋንለት ወይ እንደዚህ ሆኖ በትራት ካልተዘጋለት ካለ ከተቀመጠ የተዘጋ ይመስለልና ከተነዳ በኋላ ሙቀት ጊዜ ላይ ሙቀት ላይ ሃይ ይመጣል። ለምንድን ነው አብዛኛው ጊዜ ያው ተቻክሎ ምናምን አንዳንድ ጊዜ ስራ ነገር ያጋጥምና ተቻክሎ ነው የመምጣት የሞጣት ባህሪ ይኖራል። ነገር ግን መኪና መንቀሳቀሻ እስከመሆነ እስከሆነ ድረስ እንፈልግበት ቦታ መድረሻ እስከሆነ ድረስ እያንዳንዱ ነገር ቼክ አድርገን በስራት መቅደናችን መጠምዘዛችን ቼክ አድርገን ብንወጣ ጥሩ ነው ማለት ነው። ጠዋት ላይ አብዛኛው ጊዜ መኪና ማሞቅ ወይ ደግሞ አስነስተን ትንሽ ጊዜ መጠበቅ አይነት ባህሪ ሊኖር ይገባል። ምክንያቱም ምንድነው ኢንጂን የራሱ የሆነ የሙቀት ስቴጅ አለ። የኢንጂን የራሱ የሆነ የሙቀት ስቴጅ አለ። ያ ስቴጁ ምንድነው አምቢየንት የሆነ ቴምፕሬቸር ሲደርስ ማለት ነው። ያ ማለት ልክ አምቢየንት ቴምፕሬቸር ሲደርስ አንደኛ ነገር ይሄ እዚህ ኢንጂን ፓርቶች ላይ የብረት ነክ ነገሮች ናቸው። ብረት ደግሞ ኮልድ ሲሆንና ሆት ሲሆን የተለያየ አይነት ባህሪ ነው የሚኖረው ማለት ነው። ፐርፎርማንሳችንም በዛ መልኩ ስለሚለያይ እነዚህ መኪኖች ላይ ስንመጣ በብዛት አሁን ይሄንኛው ለምሳሌ ያክል አውቶማቲክ መኪና ነው። አውቶማቲካሊ ድሪቭን የሚደረግ መኪና ነው። አውቶማቲክ መኪና ካልሞቀ ጧት ጧት ላይ የመሞቅ አይነት ባህሪ ከሌለው ኤክስፓንድ ስለማያደርጉ ፓርቶቹ ምንድነው ጥሩ የሆነ ፐርፎርማንስ አናገኝም ማለት ነው። ቶሎ የሆነ ፐርፎርማንስ አናገኝም እና ልክ ስናሞቅ ቢያንስ ከ10 እስከ 15 ደቂቃ ባለው ጊዜ ውስጥ ብናሞቀ መኪናው ወርም አፕ ቢያደርግ ራሱን በራሱ እስከ አምቢየንት ቴምፕሬቸር እስከሚሰድረስ ድረስ ወርም አፕ ቢያደርግ ጥሩ ነው። ለምን ፋን አለው እዚህ ጋር ያው ከራዲያተር ሳልወጣ ፋን አለው። ፋኑ የሚያገለግለው ምንድነው ራዲያተራችን ውስጥ ያለ ውሃ ኦቨር እንዳይሞቅ እየተነሳ የራሱ የነዚህ የራሱ የሆነ እየተነሳ ሴንሰር ስላለው በዛ ስልክ ሴንስ ሲያረግለት ያቺኛውን ሴንስ ያረገበትን ታይም ጠብቆ ፋኑ ተነስቶ አቀዝቅዞ ይጣፋል ማለት ነው። ፋናችንም በዛች በ10ና በ15 ደቂቃ ዋርም አፕ በምናረገበት ሰዓት ላይ ፋኑ በትክክል መስራት አለመስራቱን ቼክ ማድረግ አለብን ማለት ነው። ያኛው ልክ ፋኑ ሲነሳ አንደኛ ነገር የሞተሩ ላይ ያለው ድምጹም ይለያል። ሁለተኛ ነገር ደግሞ የፋኑ ድምጽ የራሱ የሆነ ድምጽ አለው። ስለዚህ ያኛው ፋኑ በትክክል መነሳት መቻሉን ቼክ አድርገን ራዲያተር ውሃችንን ፊል አድርገን በስርዓት መዝጋታችንን ከዛ በኋላ እሱን ቼክ አድርገን መነሳት ይኖርብናል ማለት ኮፈን ከፍተን በምናመቁበት ሰዓት ላይ ባትሪ ተርሚናሎቻችን በስርዓት ፖዚቲቭ እና ኔጌቲቭዎቻችን በስርዓት መጠበቃቸውን ቼክ ማድረግ አለብን ለነዚህ መኪኖች። ምክንያቱም የምላቹ ኮምፒውተራይዝድ የሆነ ሲስተም ነው ይሄ መኪና። ሉዝ ኮኔክሽን ይባላል ባትሪ ላይ ፖዚቲቭ እና ኔጌቲቭ ተርሚናል ላይ በስራስ ካልታሰረ ባትሪ ያው ትላንትና የተንገጃገጨ መንገድ ውስጥ ገብተን ሊሆን ይችላል ከዚህ በፊት። ስለዚህ በሚንገጃገጭበት ሰዓት ላይ ከዚህ በፊት የነበረውን ነገር ባትሪው ሉዝ ኮኔክሽን ካለው ጧት ላይ ስንነሳ ቼክ ስለምናደርገው የዛን ሰዓት ላይ ሉዝ ኮኔክሽን ካለ እያንዳንዱ መጥበቃቸውን ፖዚቲቭ እና ኔጌቲቭ ተርሚናላቸውን መጥበቃቸውን ቼክ ማድረግ አለብን ማለት ነው። ምክንያቱም ኢሲዩ ትክክል የሆነ ሲግናል ፍሎ እንዲያገኝ ማለት ነው እሱ ይረዳናል ማለት ነው። በተጨማሪ ጧት ላይ በምንነሳበት ሰዓት ላይ ይሄንኛው እንደምታዩት የብሬክ ፍሉዳችን ወይ ደግሞ የፍሬን ዘይታችን ማለት ነው ቋቱ ይሄንኛው ነው። ሪዘርቮየሩ ይሄንኛው ነው። ትክክለኛ ማክሲመም ሊሚት ላይ መሆኑ ሁልጊዜ ጧት ላይ ቼክ ማድረግ አለበት። ልክ ዋ ማክሲመም ሊሚት ላይ መሆኑ ቼክ እንዳናደርግ ነው ሁሉ ይሄንኛውንም ማክሲመም ላይ መሆኑን ቼክ ማድረግ አለብን ማለት ነው። ክብሯን ተመልካቾቻችን የኢትዮ አውቶሞቲቭ የቅኝት ፕሮግራም አሁንም አላበቃም፣ ወደ እናንተ መድረሱን ይቀጥላል። የአጋራችን መልክ ተከታትለን ወደ ፕሮግራሙ እንመለሳለን። አጋራችን አባይ ኤሲዲ ቀለም ነው። አባይ ኤሲዲ ቀለም የተለያዩ ለመኪና የእንጨት የቤት እንዲሁም ደግሞ የግድግዳ የሚሆኑ ቀለሞችን በማቅረብ ላይ ይገኛሉ። ከነዚህ ምርቶቻቸው በተጨማሪ የብረት የዝገት መከላከያ እንዲሁም ደግሞ ኢፖክሲ ቀለሞችን የወለል ኢፖክሲ ቀለሞችን በማቅረብ ላይ ይገኛሉ። የአባይ ኤሲዲ ቀለሞችን የበለጠ መረጃ ማግኘት ከፈለጋችሁ የቴሌግራም ቻናላቸውን ጎብኙ። የአባይ ኤሲዲ ቀለምን መልክ ተከታትለን ወደ ኢትዮ አውቶሞቲቭ የቅኝት ፕሮግራም እንሻገራለን። አብራችሁ ሁኑ። እርጥበት የቤቶን ወይም የቢሮውን ግድግዳ እያበላሸ ተቸግረዋል? አባይ ኤሲዲ ቀለምን ይጠቀሙ። አስቸጋሪ የአየር ሁኔታን መቋቋም የሚችል በፍጥነት የመድረቅ ባህሪ ያለው ኬሚካሎችን መቋቋም የሚችል ለኮንክሪትና ለግንባታ ወለሎች በጣም ጥሩ ማጣበቂያ ትንንሽ ክፍተቶችን ዘልቆ የሚሞላ የኮንክሪት አቧራን የሚያስወግድ አባይ ኤሲድ ቀለምን ይጠቀሙ። ሊታጠብ የሚችል መርዛማ ያልሆነ ዝቅተኛ ሽታ ውሃን መቋቋም የሚችል ማራኪ ሻካራ እይታና ረጅም እድሜ ባለው በአባይ ኤሲድ ቀለሞች የቤቶን የቢሮን ውጫዊና ውስጣዊ ውበቶች ለአመታት ያለ እንከን ያሳም። ለውስጥና ለውጭ ግድግዳ የእንጨት የኢፖክሲ የመኪና ቀለምና ውሃ እንዳይዘልቅ የሚከላከል ኬሚካል የአባይ ኤሲድ ቀለም አምራች ጄላራም ኤሲድ ማንፋክቸሪንግ ኃላፊነቱ የተወሰነ የግል ማህበር አድራሻ ጎፋ ገብርኤል ወረድ ብሎ ቤተ ፋግ የቤተ ክርስቲያን ጀርባ ስልክ 011 467 12
40 አባይ ኤሲድ